ጤና ይስጥልኝ እንደምን ቆያችሁ የአርትስ ኦንላይን ቤተሰቦች ሐምሌ 1 2013 ዓ ም ዕለተ ሐሙስ አርትስ ኦንላይን ዜናችን ተጀምሯል ከዜናዎቹ ጋር አምዶርቅ ሸባባው ነኝ በሐሰተኛ ምስክር የ ዓመት ሥራት ተፈርዶባቸው የነበሩት ግለሰብ በነጻ ከእስር ተለቀቁ ግለሰቧ በሰሜን ሸዋ ዞን ሞጃና ወደራ ወረዳ የእንጀራ ልጃቸውን ገድለዋል ተብለው ነበር በሐሰት በተቀነባበረ ምስክርነት የተፈረደባቸው ወይዘሮ አዛለች ቤተ የተባሉት እኚህ ተከሳሽ ከአምስት ዓመታት በላይ በእስር ማሳለፋቸው የተገለጸ ሲሆን ወይዘሮዋ ከእስር ነጻ ተብለው የተለቀቁት የአማራ ክልል መስተዳደር ምክር ቤት ከይቅርታ ቦርድ የቀረበለትን የውሳኔ ሀሳብ መርምሮ በማጽደቁ ነው ይህን የሰሙትና ባልሰሩት ወንጀለኛ የተባሉት ግለሰብ ጉዳዩ በሐሰት የተፈጸመ መሆኑንና ግለሰቧ በሕይወት መኖሯን በመጥቀስ ለሚመለከቱ አካል ማመልከታቸው ተሰምቷል ፖሊስን ባቀረበው አቤቱታ መሠረት ተገደለች የተባለችው ግለሰብ በሕይወት መኖሯን ከአካባቢው ነዋሪዎች በተገኘ ማስረጃ ጉዳዩ ተጣርቶ ትክክለኛ መሆኑን አረጋግጧል ተብሏል ባልፈጸምኩት ወንጀል ከአምስት ዓመታት በላይ በማረሚያ በመኖሬ ምክንያት የተነጠኩትን የእርሻ መሬቴን መንግስት እንዲያስመልስልኝ ይፈልጋለሁ መኖሪያ ቤቴም በመፍረሱ መጠለያ እንዲመለስልኝም ሲሉ ወይዘሯ ጥሪ አቅርበዋል እንዲሁም ወደ ማህበረሰቡ ሲቀላቀሉ የሐሰተኛ ምስክር እያደረሰ ያለውን በደል በማስተማር ከፍትህ አካላት ጎን በመቆም የድርሻቸውን እንደሚወጡም ወይዘሮ ዛለች ገልጸዋል በነጌሌ ምርጫ ክልል ለህዝብ ተወካዮችና ለክልል ምክር ቤቶች ምርጫ ከጠዋቱ 12 ሰዓት ጀምሮ እየተካሄደ ነው ተባለ የነጌሌ ምርጫ ክልል ማስተባበሪያ ኃላፊ አቶ አማኑኤል ብርሃኑ ከ150 በላይ ታዛቢዎችና የምርጫ አስፈጻሚዎች መመደባቸውን ገልጸዋል ዛሬ ጠዋት በተጀመረው የድምፅ አሰጣት ሂደት የኮሮና ቫይረስ ተጋላጭነትን ለመከላከል ጥንቃቄ እየተደረገ መሆኑን ተናግረዋል በነጌሌ ምርጫ ክልል ለሁለቱም ምክር ቤቶች ሁለት በግል አንድ ከኢዜማ እንዲሁም አራት ከብልጽግና ፓርቲ እጩዎች ለውድድር መቅረባቸው ተመላክተዋል ሰኔ 14 ቀን 2013 ዓ ምት ሊካሄድ የነበረው ምርጫ በቀረቡበት ቅሬታ ምክንያት በብሔራዊ ምርጫ ቦርድ ውሳኔ እንዲቋረጥ መደረጉን አቶ አማኑኤል አስታውቀዋል በምርጫ ክልሉ ስር ከሚገኙ 139 ምርጫ ጣቢያዎች መካከል ድምጽ ያልተሰጠባቸው 30 የምርጫ ጣቢያዎች የድምፅ አሰጣት ስነስርዓት በሰላም እየተካሄደ እንደሆነ ተገልጿል ሲል ኢቢሲ ዘግቧል በመንግስታቱ ድርጅት በሞዛምቢክ እየጨመረ የመጣው የኮቪድ-19 ወረርሽኝ እንዳሳስበው ገለጸ በሞዛምቢክ እድሜያቸው ከ14 አመት በታች የሆኑ ህጻናት በወረርሽኙ ይበልጥ ተጋላጭነታቸው እየጨመረ መምጣቱ ነው ድርጅቱን ያሳስበው ተብሏል በተቋሙ የህጻናት መርጃ ድርጅት የአድቮኬሲ ኃላፊ የሆኑት ጂሚቺባይት ናቸው ሶስት ቀናት ብቻ የህጻናት ተጋላጭነት ከሦስት ጥፍ በላይ እንደጨመረ ገልጸዋል በሞዛምቢክ በየዕለቱ እየጨመረ የመጣው የወረርሽኙ ተዛማችነት ለሀገሪቱ ትልቅ ስጋት ከሆነ ቆይቷል ነው የተባለው ይህንን ለመቆጣጠር መንግስት የተለያዩ እርምጃዎችን እየወሰደ የቆየ ቢሆንም ብዙ ለውጥ ማምጣት እንዳልተቻለ ትችቶች ይቀርባሉ በተለይ ህዝብ በሚበዛባቸው ስፍራዎች ሰዎች ርቀታቸውን እንዲጠብቁ የወጣው ህግ ተፈጻሚነቱ ላይ ብዙ ክፍተት እንዳሉበት ይገልጻል የሀገሪቱ ዜጎች ህጻናትን ያካተቱ በዓላትን በአደባባይ ከማክበር እንዲቆጠቡና በመጀመሪያ ደረጃ ትምህርት ቤቶች ውስጥ የመከላከያ መንገዶች በአግባቡ እንዲተገበሩ ዩኒሴፍ ጥሪ አቅርበዋል ውዲ አርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል ሰላም